ሰላም ጤና ይስጥልኝ ይሄ መረብ ሚዲያ ነው ከለተ አጫጭር ውስጣዊ መረጃዎች ጋር አብሯችሁን ቆዩ እድሜ ልኩን የኢትዮጵያ ችግሮችን ከመወራ ባለፈ የመፍትሄ ሀሳቦችን አቅርቦ የማያውቀው ፕሮፌሰር መራራ ከአመታት በፊት አሜሪካ ሄዶ የሰበሰበውን ዶላር ሲመናመን እንደገና ለልመነ ወደ አሜሪካ አቅንቷል ፕሮፌሰር መራራ የ1960ዎቹ የፖለቲካ አስተሳሰብ አራማጅ የጃጀ ሽማግሌ ሲሆን አሁንም ከእድሜው ጋር ያረጀውን ያንኑን የፖለቲካ ሪዎት በማንገብ የዶላር ልቅምቃሚውን ለመሰብሰብ ወደ አሜሪካ ማቅናቱ ታውቋል የፖለቲካ ምሁር ነኝ የሚለው ፕሮፌሰር ተብዬ መራራ ጉዲና ሰላማዊ የፖለቲካ እንቅስቃሴ እያደረገ እንደሚገኝ የሚነገር ቢሆንም ሽማግሌው በእጃጁ ታጥቆ ከሚንቀሳቀሱ አካላት ጋር እየሰራ እንደሚገኝ የሚያደርጋቸው አደገኛ እንቅስቃሴዎች መረዳት ይቻላል በዚህም ሁሌም ለየትኛውም ችግር ጣቱን ወደ መንግስት ብቻ የሚቀስረው ፕሮፌሰር መራራ በየጫካው ታጥቆ የሚንቀሳቀሱ ቡድኖችን በንጹሐን ዜጎች ላይ የሚፈጸሙትን ኢሰባዊ ድርጊት አንድ ቀን እንኳን ሲኮንን አይታይም ሌላው ሽማግሌው መንግስትን መቃወም የገንዘብ መገኛ ምንጭ አድርገ የሚንቀሳቀስ በመሆኑ ለሀገሪቱ ሰላም እንዲሰፍን በፍጹም አይፈልግም በአንድም በሌላም መንገድ ለሚፈጠሩ ችግሮች የመፍትሄ አካል ከመሆን ይልቅ ችግር አባባሾች መሆኑ በአደባባ አስመሰከረ ነው ለአብነትም የኢትዮጵያ ችግር ከዝር መሰረቱ ይፈታል ተብሎ በተቋቋመ የምክክር ኮሚሽን ላይ ፓርቲዎችን እንዳይሳተፉ በማድረግ ሁሌም የኢትዮጵያ ችግር ጠሳሽ እንጂ ፈቺ አለመሆኑን በግልጽ አስመስክሯል ውድ ተመልካቾቻችን ለዛሬ የነበረ አጭር ውስጣዊ መረጃ ይህን ይመስል ነበረ እስከ ሳምንት እስከሚቀጥለው መረጃ ድረስ ሰላም ቆዩ ሳብስክራይብ ሼር ማድረገው እንዳይዘነጋ